የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መሰማት ያለባቸው መረጃዎች ይዘንላችሁ ቀርበናል ላይክብ ማድረግ ማድመጥ እንድትጀምሩ ጋብዘናል በኢራን በቀል ጥቃትና በጋዛ ጦርነት ዙሪያ አዳዲስ መረጃዎችን እየምትሰም ይሆናል የአያቶላ ኢራን በቀጣዩ ጥቂት ሰዓታት ውስጥ በኢስራኤል ላይ በቀል ጥቃት ልሰነዝር ትችላለች በማለት ፔንታጎን እስራኤልና የመካከለኛ ምስራቅ ሀገራትን አለም የአሜሪካ መከላከያ ምስር ወይንም ፔንታጎን ኢራን ለበቀል ጥቃቱ የድሮን መንጋና የሚሳል ማበል ልትጠቀም ትችላለች ብሎዋለም የቀጥለውን የጦርነት ስጋት ተከትሎም የአሜሪካ የፈረንሳይ የብሪታንያ የህንድና የሌሎችም ሀገራት አየር መንገዶች ወደ ቴልቪቭ የሚደረግ በረራ አቋርጠዋል በተመሳሳይ ከፊተኛ ኢራን ወታደራዊ ባለስልጣን ኢስራኤል ዳግመኛ ኢራንን እንዳትነካ የሚያስተምር ቅጣት እንደምትቀጣ ተናግረዋል ሲል ፕሬስ ቲቪ ኢራን በበቀል ጥቃቱ ኢላማ ልታደርጋቸው ያሰበቻቸው የኢስራኤል ወሳኝ ቦታዎችን በአሜሪካ የመረጃ ተቋም ከደቂዋች በፊት ተገልጿዋል ኢራን እነዚህ ኢላማዎች ለምታት ከአንድ ሺ በላይ ድሮኖችና ሚሳይሎችን ልትጠቀም ትችላለች ተብሏል ከኢራን የጥቃት ላማች መካከል በጣም አስፈላጊ ሆኑት የኢስራኤል ነዳጅ ና የጋዝ ማከማቻዎች የኃይል ማመንጫ ጣቢያዎች ወታደራዊ መሰረቶች እንዲሁም በኢየሩሳሌም ና በቴልቪቭ የሚገኙ የመንግስት ህንጻዎች ይገኙበታል ከዚህም በተጨማሪ የፓርላማ ህንጻ ና የጠቅላይ ሚኒስትር ቤንያሚን ኔታንያሁ ቢሮ ይገኙበታል ሲል የመረጃ ቡድኑ አስታውቋል በሌላ በኩል አሜሪካ ኢራንን ማስጠንቀቋን አጠናክራ ቀጥላበታለች ኢራን በእስራኤል ላይ ጥቃት ከሥነ ከባድ ኢኮኖሚያዊ ኪሳራ እንደሚያስከትልባት አሜሪካ አስጠንቃለች ሲል አልጀዚራ አሁን ዘግበዋል እንዲሁም የአሜሪካ የመከላከያ ባለሥልጣናት የኢራን የበቀል ጥቃት ከጠበቀው ጊዜ በጣም እንደዘገይ ተናግረዋል ኢራን በቀሉን ያዘገየችበት ምክንያት ከእስራኤል የመጣ ምላሽ ቅድመ ዝግጅት ለማድረግ ሊሆን እንደሚችልም ባለስልጣናቱ አስታውቀዋል አንድ ከፍተኛ ጆይ አስተዳደር ባለስልጣን ኢራን እስራኤልን ለማጥቃት ከወሰነች ትልቅ መዘዝ እንደሚጠብቃት አስጠንቅቀዋል ሲል ሮይተርስ ዜና ወኪል ከደቃዎች ፊት አሜሪካ በምትወስደው እርምጃ ኢራን ልትቋቋሙ የማትችለው ኢኮኖሚያዊ ኪሳራ ይደርስባታል ብለዋል በተመሳሳይ መረጃ ትልቁ የዩናይትድ አየር መንገድ ወደ ቴላቪቭ የሚያደርገውን በረራ እንዳቆም ገልጿዋል ለደንበኞችና ለሰራተኞች አካባቢው ደህና ከሆነ ብቻ በረራውን እንደሚቀጥል አስታውቀዋል የሌሎችም በርካታ የሌሎችን በርካት ሀገራት አየር መንገዶች በራቸውን ሰርዘዋል ከእነዚህ ሀገራት ውስጥም የህንድ የፈረንሳይ አየር መንገዶች ተጠቃሽ ናቸው አየር መንገዶቹ እርምጃ የወሰዱት በኢራንና በኢስራ መካከል ጦርነት ይነሳል በሚል ስጋት እንደሆነም ተገልጿዋል ይህ በእንዲህ አሜሪካ ኢስራኤልን ለመጠበቅ ከኢራን ጥቃት ለመከላከል በጠንቀቅ ላይ እንደሆነች ገልጻለች ተጨማይ ተዋ ወደ ግጭት ቀጠናው አንቀሳቅሳለች የጦር መርከቦችንም የኢራን ጥቃት ለማክሸፍ ተዘጋጅተዋል ተብሏል የአሜሪካ ጦር መከላከያ ምስሪ የሆኑት ሎይድ ስቲን ለእስራኤል ዋቻቸው ለያዩ አፍጋንላንድ አሜሪካ ኤፋ ሁለት ራፕተር ተዋጊ አውሮፕላኖችን በኢስራኤል ደርስ የሚችል ጥቃት ለመከላከልና የአሜሪካ ኃይሎችን ለመጠበቅ ወደ አካባቢው እንደ ላከጅ ተናግረዋል ኢስራኤል ስትመታ አሜሪካ ዝም ብላ እንደማትመለከት በድጋሚ በመናገር ኢስራኤልን ለመከላከል ቃል ገብተዋል በሌላ በኩል የጆይ ባይደን መንግስት ለኢራን የመጨረሻ ያለው ማስጠንቀቂያ ልኳል ሲል ዋሽንግተን ፖ ዘግበዋል አሜሪካ ባሳለፈችው የማስጠንቀቂያ መልእክት በኢስራኤል ላ ኢራን ጥቃት የምሰነዝር ከሆነ በኢኮኖሚያ ላይ ከባድ ኪሳራ እንደሚደርስባትና አዲስ ለተመረጠው መንግስት ከባድ ውጤት ሊያስከትል እንደሚችል በመናገር ኢራን አስጠንቅቃለች በተጨማሪም የአሜሪካ ባለስልጣናት በኢስራኤል ላይ ታላቅ የበቀል ጥቃት መሰንዘር በክልል ውጥረት ውስጥ ከፍተኛ አደጋ ሊያስከትል እንደሚችል ለቴራን ነግረዋል የባይደን አስተዳደር በዲፕሎማሲያዊ መስመሮችም ሆነ በወታደር አቅሞች ኢራን እስራኤልን ለማጥቃት ያላትን እቅድ እንድታቆም ግፊት ሲያደርግ ቆይተዋል ነገር ግን ኢራን የበቀል ጥቃቱ እንደማይቆም በመግለጽ አሜሪካ እስራኤልን መደገፏን እንድታቆም ጠይቃለች አንድ የአሜሪካ ባለስልጣን ለዋሽንግተን ፖስት እንደገለጹት አሜሪካ ሐሙስ የኢራን መንግስት የበቀል ጥቃት የሚስነዝር ከሆነ በኢራን ኢኮኖሚና አዲስ በተመረጠው መንግስቷ መረጋጋት ላይ ከባድ መዘዝ ሊያስከትል እንደሚችል በመናገር አስጠንቅቃለች ይህ በእንዲህ እንዳለ የኢራን በቀጣይ የምትፈጽመ ጥቃት በሚያዘወር ከተፈጸመው ጥቃት አይበልጥም አለም እየቀረበ ያለው የኢራን ጥቃት በኢስራኤል ላይ መጠሳፊ ጥቃት እንዳሰነዝር አለም አቀፋዊ ግፊት ከተደረገባት በኋላ ኢራን ከሚያዚያው ጥቃት ጋር ተመሳሳይ ጥቃት ልሰነዝር ትችላለች አለም። ኢራን በእስራኤል ከባድ ጥቃት የምስናዝር ከሆነ ግን አጥፊ መቅሰፍት መሆኑን ዎል ጆርናል ዘግበዋል በአሁኑ ጊዜ እየቀረበ ያለው የትሄራን ጥቃት በሚያዘ ወር ከደረሰው ጥቃት ጋር ተመሳሳይ ወይንም ያነሰ እንደሚሆንና በሚቀጡት ቀናትም ሊፈጸም እንደሚችል ተገልጿል አንድ ከፍተኛ ኢስራኤል የፖለቲካ ባለስልጣን በሚያዚያ ወር እስራኤል የኢራንን ጥቃት ለመከላከል ያረዱት የአረብ ሀገራት አሁን ድጋፋቸው እንደሚቀጥሉ በመጠራጠር ላይ መሆናቸውንም ለዋሽንግተን ፖስት ተናግረዋል በዚህም የትኛውም አረብ ሀገር እስራኤል ኢራን ለመምታት የአየር ክላቸውን ይፈቅዳሉ ተብሎ አይጠበቅም መረጃም ያቀብላሉ ተብሎ አይጠበቅም ነገር ግን እስራኤል ጥቃት ከሰነዘረባት የሀገራቱን አየር ክል በኃይል ጥሳም ቢሆን በኢራን ላይ ጥቃት ልሰነዝር ትችላለች ተብሏል ወደ ጋዛው ጦርነት መረጃዎች ስናልፍ የኢስራኤል የአየር መከላከያ ከጋዛ የተኮሱ ሮኬቶችን ማውደሙ ገልጸዋል ጦር በወጣ መግለጫ ሮኬቱ ከጋዛ ወደ እስራኤል ክልል ከተሻገረ በኋላ የኢስራኤል አስቃሎና ከተማና ዚኪ ማከር ሳካ ሁኔታ በአየር መከላከያ መውደሙን ተናግረዋል በዚህ ሳምንት የእስራኤል ጦር በጦርነት እየታመሱ ባሉ የእስራኤል ከተሞችና በአቅራቢያው በሚገኙ ማህበረሰቦች ላይ በፍልስጤም ተዋጊዎች ለተኮሱ ወይ ሮኬት ድብደባዎች ምላሽ ለመስጠት በሚል ፍልስ ከጋዛ ክልል በሰሜን ከሚገኙ አካባቢዎች አዲስ የጅምላ መፈናቀል ትእዛዝ አውጥተዋል የኢስራኤል ወታዶች በደቡባዊ ጋዛ በተደረገ ውጊያ በቅርብ ጊዜ የተጎዱ ሰዎች መኖራቸውንም ሪፖርት አድርጓል የኢስራኤል ሰራዊት የነሃል ፓትሮል መኮንን ሐሙስ ዕለት በደቡባዊ ጋዛ ክል በተደረገ ውጊያ ከባድ ጉዳት ደርሶበታል ሲል ጦሩ በማኅበራዊ ሚዲያ ላይ በሰፈረው አጭር ጽሑፍ ላይ ተናግረዋል 39 የእስራኤል ወታዶች በጋዛ በሐማስ እና በኢስራኤል መካከል በተደረገ ውጊያ ተገድለዋል ሌሎች 2176 የእስራኤል ወታደሮች ደግሞ በጋዛ ላይ ቆስለዋል ተብሏል ይህ በእንድያ ላይ በቱልካሬም ወረራና እስር ፈጽመዋል የኢስራኤል ወታሮች በጠዋጠር ውስጥ ምዕራብ ባንክ ቱልካሬም አስተዳደር ላይ ወረራውን ፈጸም ሶስት ሰዎችን ማስራቸውን ዋፋ ዘግበዋል የኢስራኤል ሰራዊት በቱልካሬም ከተማ ውስጥ የአንድ ተፈላጊ ሰው የቤተሰብ መኖሪያ ከቦ ሰውየው እጁ እንዲሰጥ ግፊ ለማድረግ አባቱና ወንድሙ አስረዋዋል በተጨማሪም የኢስራኤል ወታደሮች ከቱልካሬን በሰደቡ በምትገኘው በፋሩን ከተማ ቤቱን ከወረሩ በኋላ አንድ ሰውን አስረዋል በሌላ መረጃ በጋዛ የኢስራኤል የአየር ድብደባ እንደቀጠለ አልጀዚራ አልጄዚራ ዘግበዋል በቅርብ ሰዓታት ውስጥ የኢስራኤል ጦር በደቡባዊ በመክላዊና በሰሜን ጋዛ በርካታ ጥቃቶችን በፈጸሙ ቢያንስ ስምንት ሰዎች መሞታቸውን ዋፋ ዘግበዋል በዚህ መሃል የኳታር የግብፅና የአሜሪካ መሪዎች የእስራኤልና የሐማስ የጦርነት ማቆዊት እንዲቀጥል ጠይቀዋል ሀገራቱ በጋር የሰጡት መግለጫ ላይ ለጋዘት ህዝቦችና ህዝቦች ና ለቤተሰቦቻቸው አፋጣኝ ተኩስ አቁም ማድረግ አስፈላጊ ነው ብለዋል እንዲሁም በጋዘ ከተማ አዲስ የጦርነት ወንጀል በኢስራኤል መፈጸሙ ተገልጿዋል በእስራኤል ጥቃት ከተገዱ ሰባት ሰዎች መካከል ነፍስ ጡር ሴት ተብሎ ተብሏል የተወደዳችሁ በመላ አለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መሰማት ያለባቸው መረጃዎች በዚሁ ትናቀዋል ተጨማሪ መረጃዎች በትሎኒ ደርሳችሁ ሰብስክራይብ ማድረግ የደውል ምክቱን በመጫን ኢትዮ ሚዲያ ቤተሰብኑ